subscribe Lobotio. Lobotio. Jazakallah khair. እንደምታውቁት አላህ Subhanahu Wa Ta'ala ከፈጠራቸው ቀናቶች ሁሉ ታላቅ ቀናቶች ናቸው። እነዚህ 10ቱ ቀናቶች አላህ የማለባቸው መልካም ስራ ከየትኛውም ጊዜ በበለጠ ሁኔታ ስንሰራ አላህ የሚወደውና ከፈተኛም እንዳይመነድባቸው ቀናቶች ናቸው። በረመዳን ከምንሰራው ጭናቸው ከነዚህ ቀናቶች የሚበልጡት ከረመዳን ቀናቶች ግን እነዚህ 10ቱ ቀናቶች ይበልጣሉ። ታዲያ እነዚህን 10ቱ ቀናቶች ታላቅ ያደረጋቸው ብዙ ነገሮች አሉ። ከነዚህ መሐከል ታላላቅ ኢባዳዎች በእነዚህ ቀናቶች እንጂ በሌላ ጊዜ በአንድ ላይ ሊከሰቱ አይችሉም። ጾም አለ፣ ሐጅ አለ፣ ዑምራ አለ። በእነዚህ ቀናቶች ውስጥ ሶላት አለ። ታላላቅ ኢባዳዎች ሁሉ የሚከናወንበት ነው። በእነዚህ ቀናቶች ውስጥ ትልቅ እሳቤ የምናደርገው የአባታችን የኢብራሂምን አለይሂ ሰላም ተምሳሌትነት ነው። አላህ Subhanahu Wa Ta'ala የአባታችን የኢብራሂም መንገድ ተከተሉ ብሏል። በል ለረሱል ሰለላሁ ዐለይሂ ወሰለም አንተ የኢብራሂም ወራሽ ነህ ብሏቸዋል። የኢብራሂም ለጋሲ ወራሽ ነህ እናንተም እንደዚሁ። እንደምታውቁት ኢብራሂምን አለይሂ ሰላም ሁሉም እምነቶች እንከተላለን ይላሉ። አህለል ኪታቦች በኢስሐቅ በኩል አባታችን ነው ይላሉ። የመካ ሙሽሪኮች ደግሞ በኢስማኤል በኩል ቁረይሾች ማለት ነው። ቁረይሾች ሌሎችን አረቦች ሲገዙ የነበረው በዚህ አመካኝተው ነው። እኛ የማን ዝርያ ነን ብለው የኢብራሂምን መንገድ ነው የምንከተለው፣ ኢብራሂም አባታችን ነው ብለው ነው። አይሁዳና ነሳራዎችም ልክ እንደዚሁ ኢብራሂም አባታችን ነው በኢስሐቅ በኩል። አላህ ቁርአን አወረደና ነው ኢብራሂም የእናንተ የማናችሁም አባት አይደለም፣ የኢብራሂም አባትነት የደም አይደለም አለ፣ የአቂዳ ነው። አላህን አንድ ያደረጉ ለሆኑ ሰዎች ብቻ ነው የኢብራሂም አባትነት፣ ሌሎቻችሁ ግን ሙሽሪኮች ናችሁ። ኢነ ኢብራሂም ማ ካነ ኢብራሂሙ የሁዲያን ወላ ነስራንያ። ኢብራሂም የሁዳም ነሳራም አልነበረም በፍጹም። እሱ አንድ አላህን የሚያመልክ እንጂ መላእክት ጂን የሚያመልክ ሰው የሚያመልክ ሷሊህ ወልይ ያለ የሚያመልክ አልነበረ። ኢብራሂም ከሙሽሪኮችም እንዳልሆነ ወማ ካነ ሚነል ሙሽሪኪን ይያለ አላህ የተለያየ አንቀጽ ላይ ተጽፏል። ከናንተም ከቁረይሾች ከሙሽሪኮች አይደለም። ኢብራሂም ከናንተ ንጹህ ነው፣ ከአይሁዳም ከነሳራም ንጹህ ነው ከሁላችሁም። የኢብራሂም አባትነት የዘር ቆጠራ ሳይሆን በየትኛውም ዘመን አንድ አላህን ብቻ የሚገዙ ሰዎች የኢብራሂምን መንገድ ይዘዋል አለይሂ ሰላም። በሚያሳዝን ሁኔታ ግን ዛሬ ሰዎች ትላንት ቁረይሾች የሚደግሙትን የነበረ ነገር ሙስሊሞች ሲደግሙት እንሰማለን። እኛም እንከተለው የመሻይኾቻችን መንገድ። የመሻይኾቻችን መንገድ የሚባል ነገር የለም ያ ጀማ። መሻይኾች ቅዱሳኖች አይደሉም። ሷሊህ ትክክለኛ የሆኑ ሼኾች አሉ፣ ትክክለኛ ያልሆኑ አሉ። ትክክለኞቹም ቢሆን አኽጣ አላቸው፣ ስህተት አለ። ኩሉ በኒ አደም ኸጣ ነው። አላህ የጠበቃቸው ነቢያቶችን ነው። ተከተሉ የተባለው ሚለተ ኢብራሂምን የኢብራሂምን መንገድ አለይሂ ሰላም። ሚለተ አቢኩም ኢብራሂም የአባታችሁን የኢብራሂም መንገድ ነው ተከተል ያሉ። የኔን አባት አይደለም መከተሉ፣ የኔን ሼክ አይደለም መከተሉ፣ የኢብራሂምን መንገድ ነው። የኔ ሼክ ሰው ነው ሊሳሰት ይችላል። የኔ ሼክ ሊሳሰት ይችላል። ሙስሊሙ ዛሬ የተበታተነው ሼኹን እየተከተለን ሁሉም የራሱ ሼክ አለው፣ የራሱ ጠሪቃ አለው። ጠሪቃ በዛ፣ ብዙ አይነት ጠሪቃ ነው። ሰለፊያ ተብሎ ብዙ አይነት ነው፣ ሱፊ ተብሎ ብዙ አይነት ጠሪቃ ነው ያለው። ግልጽ ምናየው አዳ አልእስላም የእስላም ጠላቶች ተጫወቱብን። ሁላችንም አደራ የተባልነውን የኢብራሂምን አለይሂ ሰላም መንገድ ትተን የግለሰቦችን መንገድ ተከተልን።
ትልቅ ውድቀት ውስጥ ገባን። አይተን እንዳላየን ሰምተን እንዳልሰማን ይሁን ነው እንጂ ግለሰቦችን መከተል ስንቶችን ገደል ከተዋል? ስንቶችን ነው ገደል የከተተው? ግለሰቦችን መከተል። ሁላችንም እናውቀው እኮ ብዙ ታሪክ አለ። ሼክ ተብለው ሰላትን አስነስቼላችኋለሁ እኮ ያሉ ሰዎች አሉ። ምናውቃቸው ከዚህ በፊት ረሱል ሰለላሁ ዐለይሂ ወሰለም 50 አውቃት ሰላትን ወደ 5 አስገብተውታል ተመላልሰው አላህ ጋር። እኔ ደግሞ 5ቱን አስነስቼላችኋለሁ ብሎ ሰላት የለባችሁም እኮ ያለ ሼክ ነበር። እዚህ ኢትዮጵያ ውስጥ ተነስቶላችኋል ሰላት። ምናውቀው ለምን ወደ ኋላ ታሪክ ውስጥ መግባት ያስፈልጋል? ሐቀል የቂን ደርሻለው ከአላህ ከኔ ጋር ተዋህዷል ብለው ረመዳን ያልጾሙ ሸኾች እኮ እናውቃለን። ረመዳን የሚበሉ ከኔ ጥያቄ ተነስቶልኛል ያሉ፣ ሸሪዓ አይመለከተኝም ብለው 60 ሚስት ያገቡ ሸኾች እናውቃለን። ከሸሪዓ ወጥተው የኩፍር መንገድ ብዙ ጉድ እናውቃለን። ለምን ጎማ የመኪና ጎማቸው አፈራቸው የሚሳሙ ሸኾች እኮ ነበሩ። ጫማቸው የሚሳም ነበረ። ይሄ የእስላም መንገድ ነው ወይ? የኢብራሂም አለይሂ ሰላም መንገድ ይሄ ነበረ ወይ? ስንት ጉድ ነበረ። እክትላጡ፣ ዝሙቱ፣ ቀብር ማምለኩ፣ ቀብር ጠዋፍ ማድረጉን፣ ቤተኛውን መዛብ የተከለከለ ስንት ጉድ ነበረ። ዛሬም ወደዛ የአላህ ጠላቶች ሊመልሱን እየጣሩ ነው። ከእስልምና ውጭ አሉ ከሃዲያኖች ቅርስ በመጠበቅ እያሉ በጀት እያወጡ መስጂድ ሲፈርስ ዝም ብለው ቀብሮችን ግን በደንብ አድርገው እንዲገነቡ ብር እያወጡ ነው። ብር እያወጡ ቀብር እንዲገነባ ቤት እንዲሰራበት ካዕባ አስመስሎ እንዲሰራ በሀገራችን ያየነው አለ። እኛ ሄደን በአይናችን ቀብር ላይ ትልልቅ አድሪሃ ተሰርቶ ጎጆ ተሰርቶ ሰዎች ጎንበስ ብለው ተንበርክከው የሚገቡበት እንደ ካዕባ የተገነባ ጠዋፍ የሚደረግ አለ። ይሄ የኢብራሂም አለይሂ ሰላም መንገድ አይደለም። ኢብራሂም አለይሂ ሰላም አንድ አላህን ብቻ የሚገዛ ነበር። እሳት ውስጥ ተወርውረው ሳለ እኮ ነው ኢብራሂም ጅብሪል መጥቶ አለይሂ ሰላም። ጅብሪል ማለት 600 ክንፍ ያለው ነው። አንድ ክንፉን ቢዘረጋ ይሄን ዱንያ እንዳለ ይሞላል። ፀሐይ መግቢያ መውጫ በጮቱ ብቻ ይሄን ዓለም ማጥፋት ይችላል። ይሄን የሚያህል ቁዋ ያለው ነው። ذو قوة يالو الله سبحانه وتعالى مسكرلت قن ايه ولو قوه براسو ادلمنا متو ابراهيم عليه السلام من لرداه سيلو من ترداني الله يالو انت مفخلوق انا مخلوق ني الله عزز نغر قال لي سرا انجي من ترداني الله اني ارداتا كالله بتشالو مفلغون يالو كجبريل انكون انفلغ مرداتا كالله بتشان ارداتا مفلغو اوكي تادا ود الله شي من بيين نغرله فتنا نو ምን ብለህ ትነግረዋለህ? ያ ይሰማ የለ ወይ ነው? ምን ትነግረዋለህ? ይሄ ነው ኢብራሂም አለይሂ ሰላም። ወኢዚ ብተላ ኢብራሂም ረብሁ ቢከሊማት ፈአተመሁን። ኢብራሂምን አላህ ሱብሓነሁ ወተዓላ ፈተነው፣ ሞከረው፣ ፈተናውን አለፈ። ቃሉን ሞሉ ኢብራሂም አለይሂ ሰላም፣ ቃላቸው ሞሉ። አላህ ኢማም አደረጋቸው። ከዚህ በኋላ ለሚመጣ ህዝብ ሁሉ አንተ ኢማም ነህ መሪ ነህ አላቸው። እኒ ጃኢሉከ ሊናስ ኢማማ፣ ካሁን በኋላ አንተን የሙእሚኖች ሁሉ አላህን ለሚፈሩ ሁሉ አንተ መሪ ነህ ኢማም ነህ አድርጌያለሁ። ቃለ ወሚን ዙርየት ያለ ይሄ ታላቅ ስጦታን እንደዚሁም ከእኔ በኋላ የኔ በእኔ ዝርያ በእኔ የተወለዱ ውላ ኢማም አድርጋቸው አለ። ይህም አይሆንም አለ አላህ ስብሓነሁ ወተዓላ። ነው በደም የሚዘዋወር ነገር አይደለም፣ በዘር የሚሄድ አይደለም። ይሄ ለዛሊሞች አይሰጥም ነው፣ በፍጹም አይሰጥም። በኒ እስራኤሎች እኮ በኒ እስራኤል ማለት ምን ማለት ነው? የእስራኤል ልጆች። እስራኤል ማን ነው? ያዕቁብ ማለት እኮ ነው። ያዕቁብ የማን ልጅ ነው? የኢስሐቅ። ኢስሐቅ የኢብራሂም ነው እኮ። ገኖ መልዑን ናቸው አለ አላህ። የተረገማችሁ ናቸው በኒ እስራኤሎች፣ ተረገማችኋል። እናንተ መንገድ ጥላችሁ ወጣችኋል። የደም ጉዳይ አይደለም፣ ጉዳዩ የደም ጉዳይ አይደለም። አላህ ሱብሓነሁ ወተዓላ በቁርአን ውስጥ የኢብራሂምን አባት እንኳን እሳት ከቷል አለ። የሉጥን ሚስት እሳት ከቷል። በደም አይደለም ዲን ነው፣ በደም አይደለም። የነቢዩላህ ኑህ አለይሂ ሰላም ልጃቸውን ወንድ ልጃቸውን እሳት ከቷል።
የረሱልም ሰለላሁ ዐለይሂ ወሰለም አጎት አቡ ለሃብን ተበት የዳ አቢ ለሃቢ ወተብያን ስሙን ያነሳል እረግመዋለን ቁርአን እየቀራን ለአናን ነወርድበታለን። እስልምና ውስጥ የደም ጉዳይ አይደለም። ከነቢያቶች አለይሂም ሰላም የሚያገናኘን አንድ አላህን ብቻ መገዛት ነው። ኢብራሂም አለይሂ ሰላም ሷሊህ የሆነ ልጅ ተሰጣቸው። በጣም እስማኤልን የሚወዱት የሚያፈቅሩት ምርጥ ልጅ፣ ዝም ብሎ ልጅ አይደለም፣ ምርጥ የአላህ ሰው ከልጅነቱ ጀምሮ ወደዱት፣ መወደድ ያለበት ነው። ግን አላህ ሱብሓነሁ ወተዓላ በዚህም ልጅ ፈተናቸው። በመናም ሲያርዱ ታዩ። ልጄ ወይ በህልሜ ሳርድ አየዋል። ምንድን ያለው ልጅ ሷሊህ ልጅ ቅዠት ነው አለ አላለም። ምንድን ያላቸው ኤፍዓል ማ ትኡመር የታዘዝከውን አድርግ እረደኝ ያለው እኮ ኢስማኤል ረድ ረድ ነው ያለው። ሰተጂዱኒ ኢንሻ አላሁ ሚነ ሳቢሪን ታገኘኛለህ ኢንሻ አላህ። በእኔ አይደለም በአላህ ፍቃድ፣ በእኔ ፍቃድ አይደለም በአላህ ፍቃድ ሳቢር ሆናለሁ። ስታርደኝ አልፈራገጥም፣ እረደኝ። የአላህ ትእዛዝ ከሆነ ድረስ ፈጽም ነው ያሉት። ፈጽም ትልቅ ፈተና። እምቢ ቢል እኮ ልጄ እምቢ ብሎኛል ብለው ማምለጫ ነበረ። ኖ እረደኛል። ይሄን የመሰለ እንግዲህ አባት ይሄን የመሰለ ሷሊህ ልጅን አጋድሞ ማረድ በጣም ከባድ ፈተና ነው፣ ከባድ ፈተና ነው። ይሄ ታሪክ ነው በዚህ ቀናቶች የምናስታውሰው። አጋድመው ፊቱን ፊቴን እንዳታይ አባቴ ወይ ፊቴን ወደዚህ አዙረው፣ እዝነት እንዳይገባ ፊቴን እንዳታይ ዞር አድርግና ረደኝ አለምንም እዝነት፣ ምክንያቱም የአላህ ፍቅር ይበልጥብሃል ከኔ ፍቅርና ረደኝ እረደኝ። እስልምና ማለት ይህ ነው። ሙስሊም ማለት በአረብኛ አስለመ ማለት ምን ማለት ነው? ኢንቃደ እኮ ማለት ነው። በቃ ይሄ ጎትተኝ ማለት ነው። ኢስላም ማለት አዎ ሰላም ነው፣ ግን ዋናው በአረብኛ ትርጉሙ አልኢስቲስላሙ ሊላህ ማለት ነው። ለአላህ እጅ መስጠት ሰሚሽን ነው። ይኸው እንደፈለግክ አድርገኝ ማለት ነው። አንድ ሰው ሙስሊም ሆነ ማለት ምንድን ነው? አላህን ይኸው እንደፈለግክ አድርገኝ፣ ወደፈለግክ ወሰደኝ፣ እንደፈለግክ አድርገኝ ማለት ነው። ሙስሊም መሆን ማለት ይሄ ነው። ሰብር መሰበር፣ ጺሜን አሳድግ አሳድጋለሁ፣ ላጭ እልጫለሁ እንጂ እኔ አንዴ ጺሜን አሳድግ ያለው ብሞት አልጭም አይደል ነው። አላህ አንተ ካልፈለግከው እልጫለሁ። ይሄ ነው ሙስሊም መሆን ማለት እንጂ ለራስህ አይደለም የምታደርገው፣ ለስሜት አይደለም። ሴት ልጅ ሂጃብ የምታደርገው ኒቃብ የምታደርገው ስለበረዳት ስለመውቃት አይደለም፣ በቃ አላህ ስላዘዘ ነው። መውለቅ አለብሽ ከተባለ ለመስለህ ታወልቀዋለች። ይሄ ሁሉ አመት አድርጌው እንዴት አትልም? ምክንያቱም የምታደርገው ለሻህዋዋ አይደለም ለአላህ ብላ ነው የምታደርገው። ስሜት አይደለም ጉዳዩ። ብላ የተባለውን ይበላል፣ አትብላ ከተባለ አይበላም። ትእዛዝ በቃ መፈጸም ነው። ኢብራሂም አለይሂ ሰላም አጋድመው ልክ ሊያርዱ ሲል አላህ ሱብሓነሁ ወተዓላ ቃልህ ሞልተሃል በቃ አላቸው። ምክንያቱም የኢብራሂምን መታረድ አይደለም አላህ የፈለገው፣ እዚህ ውስጥ የነበረው ስሜት እንዲታረድ ነው። አረዶ ኦልሬዲ አለፉ ፈተናው። ስለዚህ የኢብራሂም መታረድ አይፈልግም። ኢብራሂም አይደለም የሚታረደው፣ የተፈለገው ምንድን ነው? እዚህ ውስጥ ያለው። ስለዚህ እኛ አሁን ኡዱህያ የምናርደው የስጋ እርድ አይደለም፣ ይለያል። ለመብላት ምን ብለን የምናርደውና ይሄኛ ኦልሬዲ ይለያል። የተለየ እርድ ነው ይሄ፣ ወደ አላህ የምንቀረብበት ነው። ለመብላት ለመጠጣት ብለን ቢስሚላህ በአላህ ስም ብለን እናርዳለን፣ እሱ ሌላ ነው። የኡዱህያው ሌላ ነው። እርዱ የተለያየ እርድ ነው። ይሄ አዝካ ነው፣ ያኛውም አላህ የሚወደው ነው። ይሄ ግን የበለጠ አላህ የሚወደው ነው። የኢብራሂምን አለይሂ ሰላም የኢስማኤልን ታሪክ አስታውሰን ሻህዋችንን ስሜታችን ነው የምናርደው። ከአላህ በላይ ውስጣችን የምንወደው ነገር ካለ የስልጣን ፍቅር፣ የተቃራኒ ጾታ ፍቅር አውሮን ከሆነ፣ የገንዘብ ፍቅር አውሮን ከሆነ እተቁ ዱንያ ወተቁ ኒሳ ብለው ነበር ረሱል ሰለላሁ ዐለይሂ ወሰለም። ተጠንቀቁ ገንዘብን፣ ሴትን ተጠንቀቁ አሉ። ምን ማለታቸው ነው? አያስፈልጉም አይደለም፣ ግን ተጠንቀቅ። በዛ በኩል ነው ትልቁ ፈተና ያለው፣ በሴት በኩል ነው ትልቅ ፈተና። እናትህ በእናትህ ብትሆንች ያለች እቺ ሴት የግድ ከተቃራኒ ጾታ ብቻ እናየቱ ሴት በቃ በየትኛውም መንገድ በምክር አድርጋ ልትወስድ ትችላለች። ተጠንቀቅ። የእሷ ፍቅር መስመር ሊያስትህ ይችላል። እህት ልትሆን ትችላለች። ሁለታችሁ አፍቅራችኋት ልትገዳደሉ ትችላላችሁ። አንድ አጅነቢ ሴት ተጠንቀቅ። የሴት ጉዳይ በጣም ተጠንቀቅ። ልክ ገንዘብንም እንደዚህ ተጠንቀቁ። ሁለቱ ፈተና ከባድ ናቸው።
ዛሬ ሙስሊሙ ብዙ ጣጣ ውስጥ የገባው ምንድን ነው? የገንዘብ ፍቅር ነው። መጅሊስ ውስጥ የምታየው ጦርነት ዲን አይደለም፣ ገንዘብ ነው፣ ብር ነው። ዲንማ መስራት የፈለገው በየመስጊዱ በየገጠሩ ኩፍር በየቦታ አለ፣ ሄዶ ኡማውን ማዳን ነው። ማስተማር የፈለገ ስንት መማር ይፈልጋል በየመስጊዱ። ዒልም መቅራት የሚፈልግ እስከ አፍንጫ እኮ ነው። መጅሊስ ውስጥ ነው እንዴ የሚቀሩ ሰዎች ያለው? ኪታብ እዛ ናቸው እንዴ? ስንት በየገጠሩ አሉ። ደቡብ ብትሄድ ሰልመው ሰልመው ማለት ነው ኡስታዝ የሚፈልጉ አሉ። የሚያስተምራቸው ያወጣ ማን እዛ ይግባ? ማን እዛ ይደረስላቸው ለእነዚህ ሰዎች? እውነት ለኢስላም ያለ ያው ሰላትን የሚያስተምራቸው ያጡ ስንቶች አሉ። ገና አይደለም አላማው ገንዘብ ነው። ይሄ ካፒታሊስት እኛን እየበላን ነው። ምዕራቦቹ እዛ ይሻላል። እነሱ አዩት፣ ካፒታሊስት ሲስተሙን አይተው አይተው ብዙዎቹ አክቱፍ እያሉት ነው። እኛ ግን አዲስ ነው፣ ዱንያ ተዘረጋጅ። በቃ ካምፓኒ አክሲዮን ምናምን ለእኛ ብርቅ ነው። ሌሎቹ አልፈውታል፣ ለእኛ ብርቅ ሆኖብናል። አክሲዮን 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 እያልን እየጦዝን ነው። በቃ ፎቅ ሪል ስቴት ምናምን እያለን እየጦዝን ነው። የዱንያ ፍቅር እየተጫወተብን ነው። ስለዚህ ቅድሚያ ይሄን የዱንያ ፍቅር ማረድ ነው። አቡ ሐያ የምናርድ ሰዎች በጉን ሳይሆን የምናርደው እዚህ ውስጥ ያለውን ሻህዋችንን፣ አላህ ማይወደውን ስሜት። ከመጠን በላይ ልጅህን የምታፈቅረው ከሆነ ያን ማረድ አለብህ። ትፈተናለህ በዛ ፈተና። ሚስትህን ከመጠን በላይ እንደፈለገች የምታደርግህ ከሆነ ሴቶም ልክ እንደዚሁ ስታርድ፣ ሴትም ታርዳለች፣ በእስልምና የሚከለክላት የለም። ምታርድ ከሆነ ቅድሚያ የባሏን ፍቅር ነው። ባሏ እንደፈለገ ሊያደርጋት አይገባም። ኖ እኔ ራሴ መብት አለኝ እኮ እኔ ሰው ነኝ። ያንተ ሚስት እንጂ ገረዳ አይደለውም ባሪያ አይደለውም ልትል ይገባል። አንዳንድ ባል ሚስት ማለት እንደ ገረድ ነው ያለ፣ እንደፈለገ ሊያደርጋት በቃ አሽከር ሎሌ አድርጎ እንደፈለገ ሊጫወትባት ይፈልጋለን። ነው የሚያዛት ነገር ሁሉ ከአላህ ትእዛዝ ጋር መግጠም አለ። ከዛ ውጭ ከሆነ ኖ ምትል አለባት። ኖ ማለት የፈታኝ ብትፈልግ ለዚህ የሚባል ነገር የለም። እህታሻለሁ ብሎ እያስፈራራ ኩፍር ውስጥ ገሪባ ሊያደርጋት መስማማት የለባትም። ቀንና ማታ ቡና አፊ ብቻ እኔን ካድሚና ጀነት ትገቢያለሽ? ኖ አንቺን አንተን ካድማለሁ፣ ሰላቴን፣ ጾሜን፣ ሐጄን፣ ኢባዳዬን እፈልጓለሁ እንጂ አንተ ያንተ እንደፈለኩ መጫወት አይደለሁም። ሌይል መቆም እፈልጋለሁ፣ ዒልም መቅራት እፈልጋለሁ። ሴት ልጅ አትማሪ ያለው ማን ነው? በኢትዮጵያ ውስጥ እኮ ብዙ ጊዜ ምን ነበር የሚባለው? ሴት ልጅ አልሃኩም ተካሱር ድረስ ከቀራች ይበቃታል ነበር እኮ የሚባለው። እዚህ ደረጃ ብዙ ሴቶች እኮ ሰላት አይሰግዱም ነበረ። አብዛኛው መስጊድ ባዶ ነበር። እኔ ልጅ ሆኜ አንዋር መስጊድ አንድ ሰፍ ሁለት ሰፍ ነበር እኮ የሚሰገደው። አንድ ሰፍ ሁለት ሰፍ የሚሰግድ ሰው የለም። በሳምንት ጁማ ወይም በረመዳን ነበረ። ና ወደዛ ወደኋላ እንመለስ። ወደኋላ በረመዳን ብቻ ወደምንሰግድበት ዘመን እንመለስ። በረመዳን ብቻ ነበር መስጊድ እኮ የሚሞላው። በረመዳን እኮ ብዙ መጠጥ ቤቶች ተክለ ሃይማኖት አካባቢ ባዶ የሆኑ ነበር፣ ረመዳን ሲሆን አብዛኛው ጠጪ ሙስሊም ስለነበር። ዛሬ ግን አልሐምዱሊላህ ሰው ረመዳንም ከረመዳን ውጭ ይሰግዳል። በፈጅሩላ ብዙ መስጊዶች የሚሞሉ አሉ፣ የፈጅር ሰላት። እንዴት ነው ታዲያ ወደኋላ እኛ የምንሄደው? እንዴት አድርገን ነው ወደኋላ ልንሄድ? የገሪባ ህይወት ውስጥ እንግባ። ባላ የሚይዙ ሰላት የማይሰግዱ ሰዎች አንዋር መስጊድ ሞልተውት አልነበረም? እንዴት እንረሳለን? ሰላት ሲሰገድ ቁጭ ብለው ቅቤ ተቀብቶ ድቤ የሚመቷ ማይሰግዱ ነበሩ። ባላ ይዘው ይሄ ሸከና ሁሴን ባላ ነው ይላሉ። ምንድን ነው ስትላቸው፣ ሸከና ሁሴን ስጁድ አድርገው ለአርባ ዓመት ስጁድ አደረጉና ይሄ ዛፍ በደረታቸው ገብቶ በቅሎ ሰማይ ወጣ ይለዋል። ዝም ብሎ አይደለም ይሄ ባላ ይለዋል። እንዲህ አይነቱ ተረት ብናት ኢስላም ውስጥ ይሄ ታላቅ ዲን ዓለምን ነፃ ሊያወጣ የስልጣኔ መሰረት የሆነ ዲን የሰው ልጆች እኮ ማለት ነው ስልጣኔን የከፈተላቸው ወርቅን ማዕድን እንዲያወጡ እኮ ያደረጋቸው ቁርአን እኮ ነው። ምዕራባውያኖች እኮ ጨለማ ውስጥ ነበሩ፣ ጂኒ ጠንቋይ አምላኪ ነበሩ። ኢስላምን ሲማሩ እኮ ነው ሃሉ ጅን ጅን ጃንካ የሚባል ነገር ወዲያ እያሉ ሄዱት። ሲፈሩ ሁሉ ነገርን ሲፈሩ ነበር እኮ ምዕራባውያን ሁሉ ነገር። ተውሂድ ሲገባ ግን ጀግና ትሆናለ። የምን አባቱ ጅን ነው ብለ ስራ ውስጥ ትገባለ፣ ዋሻ ውስጥ ትገባለ፣ ምን ትገባል። ማዕድን ለማውጣት ይፈሩ ነበር ምዕራባውያኖች፣ ጅኖች ይነኩናል ምናምን እያሉ። የሙስሊም ዑለሞች ናቸው ከዚህ ጨለማ ያስወጧቸው። በምን? አንድ አላህን ብቻ በመፍራት። እኛ ሰው ልጆች እኮ ማለት አላህ አክብሮን መላኢካዎቹን እኮ ስጁድ አድርገውልናል።
እንዴት አድርገን ወለታችን እንወርዳለን? አደምን አለይሂ ሰላም እንደፈጠረው አላህ ምንድነው ያለው? ለመላእክቶች ሁሉ ስጁድ አድርጉለት በያዘስኩካል فسجد الملائكه كلهم اجمعون كنير ملائكቶች አለ ይበቃል በአረብኛ فسجد الملائكه ካለ መላእክቶች ሁሉ ማለት ነው በአረብኛ በቋንቋው ራሱ አልስቲግራቅ ያነች كلهم ብሎ እንደገና አጠናከሩ አስቡ اجمعون ብሎ ሐሳውን በደም የቀራ የለም ነው ወላ ሚካኤል ወላ ገብርኤል ሁሉ ለአደም ስጁድ አድርገዋል ክብር ለአደም ክብር አንተ ተመለሰ ዛሬ ታዳ ገብርኤል ተከተለኝ ትላለህ እንዴ ሸከናው ሲን ተከተሉኝ ትላለህ እንዴ ጠብቁኝ ትላለህ እንዴ በሳቸው ብለ እሳቸው ጥላ ስር ገብቼ እድናለሁ ትላለህ እንዴ አዎ አንተ ግንኙነት ከአላህ ጋር ብቻ ነው አሽረፈ الخلق رسول صلى الله عليه وسلم ሰሃቦችን ያሳደጓቸው በእዛም በከራማ ነው እያንዳንዱ ሰሃባ ታላቅ ነበር ሁሉም ሰሃቦች እንዴ የበታችነት ይሄ የመንፈስ ምንድነው የሳይኮሎጂካሊ የወድ ደካሞች አንበሩም ሰሃቦች ኡሳማ በ18 አመቱ ትልቅ ጦር የአላህ ወልዮች ያሉበትን እነ ዑመር ያሉበትን የመምራት እኮ ስነ ልቦና ነበረው መሪ ሲደረግ እነ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁም ያሉበት ጦር ላይ እሱ መሪ ተድርጎ ሲሾም ስነ ልቦናው ተመልከተ ምን አይነት ጀግኖች እንደነበሩ እሳቸው ሲሞቱ እኮ ተርበድብደው ሀገር ማን ይመራል ምናምን እሳቸው ሞቱ ምናምን አላሉ እኔ ይመራለሁ እኔ ይመራለሁ እኮ ነው ያሉት አንሳሮችም እኛ ነን የምንመራው ጀግኖች ናቸው ሀገር ለመምራት ኡማን ለመምራት ኢማም ለመሆን ከፍተኛ የስነ ልቦና ልዕልና ያላቸው ገረዶች አንበሩ ረሱል ሰለላሁ ዐለይሂ ወሰለም አሽከራ አድርገው አይደለም ያሳደጓቸው ሎሌ አድርገው አይደለም ያሳደጓቸው ጀግና ከአላህ በኋላ በራሳቸው እንዲተማመኑ አድርገው ነው ስመጣ ብድግ እንዳትሉ ነው ነው እንዲህ ነገር አልፈልግም ነው ያሉት በመጣውበት ቁጭ ላለሁ ማንም ብድግ እንዳይልልኝ ማንም ልዩ ካባ ለብሰው ልዩ ምናምን አንነበራቸው ምንም እንደ ማንኛውም ሰው ነው ያደጉት አዎ ሰሃቦች ወዷቸዋል ያፈቅሯቸዋል በላባቸው ሁላ በረካ ይፈልጋሉ በውዱዋቸው በረካ ይፈልጋሉ ግን ዛታቸውን አላመለኩም ራሳቸውን ዝቅ ግን አላረጉም ይሄን ሲያረጉ በፍጹም አልተጋጨባቸውም ረሱልን መውደድ የሳቸውን ከራማ መቀበል ሙዕጂዛ መቀበልን ራስን ከማዋረድ ጋር ነው ውርደት ለማን ብቻ ነው ለአላህ ብቻ ለማን አሊሞችን ታከብራለህ ሸኾችን ታከብራለህ ግን ራስን አታዋርድ ታላቁ አሊም የአልጄሪያ አሊም شيخ عبد الحليم من يلالو الجزائر وسط انجدي فرنسا 130 منامن عمت الجزائريان قني غزات غستالچ كذا نصال لموت تلك سبب يهونت اني علي مندن يالو مهايم لمهايم مفتي حالو قالو باوقت مفتي تاغنيلت حالو مهايم درق سون تسكيا بمستت تهذيب بمادرك تالفلسو قالو ورادا سو كن من مفتي يلو مالو يتوارد سو የመታችን ስሜት ያለው ሰው አስቸጋሪ ነው ከውርደት መውጣት በጣም ከባድ ሰው የሚያመልክ ድንጋይ የሚያመልክ አሽቃባጭ የሆነ ሰው ነው አስቸጋሪ ነው አስቸጋሪ ነው ወንድ ለማድረግ በጣም ይከብዳል አሉ ወንድውም ያላደገን ሰው ወንድ ማድረግ ከባድ ነው አሉ እኚህ ታላቅ ዓሊም የኡማውን ችግር ሲያስቀምጡ ምን አሉ የኡማው ችግር የሚፈታው በቁርአንና በሐዲስ ነው አሉ ቁርአንና ሐዲስን ግን የሚያስተምሩት ዑለሞች ናቸው አሉ። ዑለሞች ከበሽታቸው ካልዳኑ ኡማው አይድንም አሉ። ቀድሚያ ማከም ያለብን ዑለሞቻችን ነው አሉኛል። ምክንያቱም እነሱ ናቸው አካሚዎች ማህበረሰብን የሚያክሙት እነሱ ናቸው። ዑለሞች ገንዘብ የሚያመልኩ ከሆነ ዘራቸውን ብሔራቸውን ስልጣንን ፖለቲካን የሚያመልኩ ከሆነ ምን ዋጋ አለው? ተፋቅረውና ተወደው ለኢስላም ካል ተወደቁ ለስልጣንና ለሁድ ከተወደቁ ምን ዋጋለው? በእርድ በስጋም ይጣሉ ሆነ በሚበላ በሚጠጣ ነገር የሚጣሉ ሆነ ዑለሞች ምን ዋጋለው? አላህን አማናውን ትተዋል። አልዑለማ ወራሰቱ አልአንቢያ ዑለማዎች የአንቢያዎች ወራሽ ናቸው። በምንድን ነው አንቢያዎች ምንድነው ያወረሷቸው ለዑለማዎች? ገንዘብ አይደለም ዒልም ነው ተቅዋ ነው ያወረሷቸው። መሪነታቸው በዒልም ነው በመሳሪያ አይደለም የሚመሩት ዑለማዎች በተቋ ነው ሰው የሚመሩት በዚክር ነው በዒባዳ ነው በጂሃድ ነው የሚመሩት በስብእናቸው ታላቅነት ነው የሚመሩት መሪ ነን ብለው አይደለም ስብእናቸውን ብቻ ሰው አይቶ ይከተላቸዋል እኔ መሪ ነኝ ብለው አይደለም ሰው የሚከተላቸው ዒባዳቸውን ተቋቸውን ረሱል ሰለላሁ ዐለይሂ ወሰለም ምን ነበሩ ለኡማው
ምን ያህል ሲንከራተቱ ነበረ? ተርበው ሌሎቹ እንዲጠግቡ ሲያረጉ አልነበረም እንዴ እሳቸው? ይሄ ነው። ዛሬ ግን ነው ለአንተ ሮጣል ይላል። ለራሱ ነው ምርጥ ቤት፣ ምርጥ መኪና፣ ምርጥ ዱንያ ነው የሚሰበስበው። የሆነ ሆኖ ፈላህና ነጃ ለመውጣት የኢብራሂምን ዓለይሂ ሰላም መንገድ እንከተል። እነዚህ ቀናቶች ኢብራሂምን የምናስብበት ነው። ኢስማኤልን፣ ኢስሐቅን፣ ያዕቆብ ልጆችን ሰብስቦ እኔ ከሞትኩ በኋላ ምን ነው የምታደርጉት አላቸው። ምንድን ነው የምታደርጉት? ናዕቡዱ ኢላሃክ የአንተን ጌታ ነው የምንገዛው። ወኢላሀ አባይክ የአባቶችህን ማን ኢብራሂመ ወኢስማዒለ ወኢስሐቅ አሉ። ኢላሃን ዋሒዳ ልብ በሉ። የአንተ አባቶች ብሎ ኢብራሂምን፣ ኢስሐቅን፣ እስማኤልን ጠቀሱ። እስማኤል አባት ነው እንዴ? የያዕቆብ አይደለም እኮ። እህስ ግን አባት ሲል ዲንን ነው የተፈለገው። የደም አባት ለማለት አይደለም። የደም አባት አይደለም። የአባቶችን መንገድ እንከተላለን ሲሉ የደም አይደለም። የደም ቢሆን ኖሮ ያዕቆብና ኢስሐቅንና ኢብራሂምን ብቻ ነበር መጥራት የነበረ፣ እስማኤልን አይጠቅሱም ነበረ። የዲን ከዚህኛ አባቶቻችን የምንለው በኢብራሂም መንገድ ሄደ ነው። በኢብራሂም መንገድ ካልሄደ የኔ አባቴን ማለከተለው የኢብራሂምን አለይሂ ሰላም መንገድ የያዘ ሰው። ስለዚህ እነዚህ ቀናቶች ታላቅ ቀናቶች ናቸውና የኢስላምን ታላቅነት እናሳይበት፣ የአይሁዶችን ነሳራዎችን፣ ሌሎችንም የምንኮራበት ነው። እኛንን የኢብራሂም ሌጋሲ ወራሾች እኛንን አንድ አላህ የምንገዛ ድንጋይ ማናመልክ፣ ሼክ የማናመልክ፣ መላይካ የማናመልክ፣ ምንም የማናመልክ እኛንን። እናንተማ አስር ነገር እያመለካችሁ ነው፣ የኢብራሂም ተከታይ አይደላችሁ የምንልበትና ተውሂድ የምናስተምርበት ነው። አላህ ሱብሓነሁ ወተዓላ በእነዚህ ቀናቶች ከሚማሩ አላህ ያድርገን፣ በእነዚህ ቀናቶች ከሚጠቀሙ አላህ ያድርገን። ትክክለኛውን መንገድ አላህ ይምራን፣ ሐቁን ያሳየን፣ ሐቁን መንገድ ከሚይዙት አላህ ያድርገን፣ ከስህተት መንገድ ሁሉ አላህ ያርቀን፣ ከዱንያ ፈተና፣ ከሴት ፈተና፣ ከተለያዩ ፈተናዎች አላህ ይጠብቀን። አላህ ከፈተነን ነገር ሁሉ እሱ በስኬት ከሚወጡት አላህ ያደርገን። ልባችን ውስጥ የሚጠላውን ነገር ሁሉ አላህ ጠርጎ ያወጣልን። አላሁመ ያ ሐዩ ያ ቀዩም ወፍቅና ሊማ ቱሕቡ ወተርዳ አላሁ